በእነዚህ ልጅ ነገ ይህ ነገር ይደርስበታል። እኔ ብዙ ደክም ያለው ብዙ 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 እድል አልፎኛል። ታመኜ ነው የምኖረው። እግዚአብሔር ነው የሚያውቀው ቀጠሮ ቀጠሮ ሰላም ጤና ይስጥልኝ። ከቤሩት ነው ኤች እባላለሁ እና 4 ዓመት ያስቆጠረ በፌስቡክ 4 ዓመት ያስቆጠረ በጣም ብዙ ውጣ ውረዶችን ያሳለፈ ፍቅር ለመናገር ነው እና እናንተም ትማሩበት አላችሁ ብዬ ነው እና እኔም ያው መወሰን ስላቃተኝ እንደወስን እስኪ ከኔ የተሻለ ብዙ ሰው አለ፣ ይህንን ነገር ቢያዩ ሰውም ይማርበታል ብዬ ነው እና ተዋወቅን። እንደ ማንኛውም ሰው በፌስቡክ ተዋወቅን። ስለ ብዙ ነገር አወራን። በቃ እያወራን ጊዜ ሰጥቶ ይደውልኛል። እኔን አውርቶ ወዳው ቻው ብሎ ይወጣል ከኦንላይን። በቃ እንደዚህ እያልን በጣም ተዋደድን፣ ተፋቀርን። ቤተሰቦቹን አስተዋወቀኝ፣ እኔም ቤተሰቦቼን አስተዋወቅኩት። በጣም ይመክረኛል፣ በጣም መልካም ልጅ ነው፣ በጣም ከምንም በላይ እና እኔ አንድ ወንድ ልጅ አለኝ፣ የ8 ዓመት ልጅ ቢሆንም ግን አፍቅሬ አይደለም የወለድኩት እና በቃ በህይወቴ ለመጀመሪያ ጊዜ ፍቅር የሚባለውን ነገር በሱ ነው ያየሁት። 32 ዓመቴ ነው እና ከዚህ በፊትም ለ7 ዓመት አረብ ሀገር ሰርቼ ነው የሄድኩትኝ። ተመልሼ ከመጣሁ 4 ዓመቴ ነው እና በዚህ ሁኔታ እያለን በቃ መኖር ጀመርን። እንደዚህ እያወራን ማለት ነው። እኔም እዚሁ እየሰራውኝ እሱም ወታደር ነው እና ወደ ዳንሻ የሚባል አካባቢ ነው የሚሰራው። እያወራን እንደዚህም ቀጠልን። ያው እያወራን እየቀጠልን እያለ በቃ የተለያዩ ነገሮች ያጋጥሙታል። ችግሮቹን ይነግረኛል። በጣም እረዳዋለሁ። እሱም እኔ ብዙ ችግሮች ይደርሱብኛል፣ እረዳዋለሁ እና ይህንን እንደዚህ እያለን እያሳለፍን በ3 ዓመቱ ላይ የደሴ ልጅ ነው፣ ቤተሰቦቹ ጋር ይሄዳል እና ቤተሰቦቹ ጋር ሲሄድ ሄደ። እኔ ነኝ እንደውም ብር ሁሉ ልኬ ሂድ እና ቤተሰቦች ነያቸው ብዬ እና ታናናሽ እህቶች አሉት እናቱ ወልዶ አልሄደም ነበረ። እሺ ብዬ ሄደ። እኔን አስፈቅደው ነው የሚሄደው። የሚያደርገውን ነገር በሙሉ እኔን ያስፈቅደኛል። ከተማ እንኳን ከጓደኞቹ ጋር ሂዶ ሲያድር ሲተኛ ይኸውልሽ እኔ ብቻዬን ነው ፍቅር የተኛሁት ብሎ ቪዲዮ ኮል ደውሎ 9 ሰዓት ድረስ ጠጥተው ከተኙ 9 ሰዓት ላይ ደውሎ ያሳየኛል። ይኸው ብቻዬን ነው እኔ የተኛሁት፣ ጓደኞቹ ሴት ይዘው ተኝተዋል፣ እኔ ግን አልተኛም ብሎ ያሳየኛል። እና እኔ አንቺን ካየሁ ከአንቺ ሌላ ሴት ካየሁ አይኔን ያጥፋው፣ ከአንቺ ሌላ ሴት ሌላ ነገር ካደረግኩ ደግሞ እግዚአብሔር መጥፎ ነገር ይፍረድብኝ ብሎ ማለ እና እኔ በዛ በማለው ነገር በጣም እንደነገጥኩኝ። ማለት በህይወቴ እንደዚህ አይነት ሰው አይቼ አላቅም። ለምን እንኳን አይደለም የፌስቡክ ጓደኛ ቀርቶ ሰው በትዳር ራሱ እያለ ወንድ ልጅ ታምነህ ይህን ያህል አመት ጠብቀኝ ለማለት በአሁኑ ጊዜ በእውነቱ ይከብዳል። ለሴት ልጅ ቀላል ነው፣ ለእኔ ለእሱ ግን በጣም ከባድ ነው እና በቃ እኔም እሱ ካለኝ ውጪ የማደርገውን በሙሉ ከገንዘቤ ጀምሮ ማለት ነው የማደርገውን በሙሉ ለእሱ ነግረዋለሁ። እና ደሴ ሄደ። ከዛ እዛ እያለ ደወለልኝ። ማለት ደወለና ስለሆነ ነገር ሲያወራኝ አልተረዳሁትም እና እግዚአብሔር ያውቃል ምናምን ስለው በጣም ተናዶ ዘጋና ፕሊስ እኔ $200 እፈልጋለሁ አለ። ከዛ አንተ ፍቅር ነህ ግን አንተ ማለት ያው ስሙ እንድገለጽ አልፈለግኩም ስለው አዎ እኔ ነኝ አለኝ። ለምን እኔ እንኳን የሆነ ነገር ላርግ ስለው የማይፈልግ ልጅ ነው። ኦኬ ችግር ገጥሞት ይሆናል ብዬ በእውነትም ችግር ገጥሞት ነው ላኩለት። በቃ ከዛ ወዲህ
አንቺ ማለት ለኔ አይኔ ነሽ ነው የሚለኝ። ሰው በሌለው ቦታ በጨለማ ቦታ ብርሃን ሆነሽ የተገኘሽልኝ። እኔ የዛኔ ገና 1 ዓመት ከምናምናችን ነው ማለት እኔ አይኔን እንኳን አላሸሁም እንደዛ ሲለኝ። ለምን እኔ እሱን ማጣት ነው የማልፈልገው? ከዛ በኋላ በቃ እዛ እንደዛ ሆነ። ከዛ እዛ እያለ ተመልሶ ሄደ። ተመልሶ እያለ በቃ እናወራለን፣ በቃ እንደዚህ እያለ ቀጠለ። ከእህቶችም ጋር ተዋውቋል። ይደውላል፣ ለበዓል እንኳን አደረሳቸው። እኔም ማዘሩ ጋር ደውላለሁ። በጣም መልካምና ጥሩ እናት አሉት። በጣም መልካም ሴት ናቸው። እኔም እደውላለሁ፣ እንኳን አደረሰች፣ እንኳን አብረን አደረሰን ለበዓል እንባባላለን። እንደዚህ እያለ እያለ አሁን በዚህኛው አመት በ3ኛ አመቱ ደግሞ ቤተሰቦቹን ለመጠየቅ ይሄድና ይታመማል። የሆነ በሽታ ይታመምና በጣም ያመዋል። እና በጣም ማዘሩም ሲያለቅሱ እሱም ሲያለቅሱ በቃ እኔ ብር ለእናቱ ላኩና ፕሊዝ የሆነ ቦታ ጸበል ሄዶ ይጠመቅ፣ ገዳም ሄዶ ይጠመቅ ብዬ በጣም አመሙ። በቃ በጣም ያስታውቀዋል፣ በጣም አመሙ። እና እሺ ብለው ማዘሩም በቃ በጣም ነው የምናመሰግነው ልጅ እንደዚህ አይነት ሰው አለ ወይ በአሁኑ ሰዓት ምናምን ብለው መረቁኝ። እኔም በጣም ያለቀስኩኝ፣ በቃ የሚሞት ሁሉ መሰለኝ። በጣም ወፍራም ነው፣ በጣም ከሳ፣ ብቻ ብዙ ነገር በቃ እና የሚሞት ነው የመሰለኝ። እና በቃ እና እኔ በቃ እሱ ያለኝን እኔ እህቴ ታገባ ነበረ ሰርግ ልሄድ ስል እንዳትመጪ፣ እኔ አንቺ አዲስ አበባ መጥሽ እኔ እዚህ ሆኜ ደስ አይለኝም ሲለኝ እሱን ሁሉ ሰርዤ የቀረውኝ ማለት በቃ እኔ ከሱ ውጪ ጓደኞቹ እንኳ ሊዝናኑ እና ውጭ ነው እኔ የምሰራው። በነገራችን ላይ ውጭ ነው የምሰራው እና ሲዝናኑ እኔ አልሄድም። ሁሌ ጊዜ ብቻዬን ቤት ነው የምቀመጠው እና እዛ ነው አሁን ችግር የተፈጠረው። እዛ ገዳም በሄደ ሰዓት ከሆነች ልጅ ጋር እዛ ገዳም ውስጥ ተዋወቀ እና ከተዋወቀ በኋላ ተሻለው። መጀመሪያ ከደሴ ከቤተሰቦቹ ጋር ከመጣ በኋላ እንደዛ ታሞ ተሽሎት ሄዶ ነበረ። ወደ እንዳመመው ወደ ስራው ገብቶ ነበረ። ከዛ ከተሻለው ከእንደገና በጣም ሳያመው ነው ከስራ ቦታው ነው ወደዛ ገዳም የሄደው። ከዳንሻ የሚባለው ቦታ ነው ወደ ጎጃም ወንቅሸት ገዳም ነው የሄደው። ወንቅሸት ገዳም እዛ ከሄደ በኋላ 1 ወር እሱና ጓደኛው ይጠመቃሉ። እዛም ባለ ሰዓት ያው ጸሎትና እንትን ነው እያለ አናውራም። እውነትም ሊሆን ይችላል ያው አናውራም። ትንሽ ነው ከፍቶ ያውራኛል። ሰላም ሰላም እንዴት እንለዋለሁ። እግዚአብሔር ይመስገን በጣም ተሽሎኛል ይለኛል። እዛም እያለ የሚቸግርህ ነገር ምናምን ካለ ብዬ ብር ላኩለት። ግን እኔ ያንን ብር ለሱ ጸበል ሂድ ብዬ በምላክበት ሰዓት እኔ እዚህ ሀገር 1600 ዶላር ታምሜ መድኃኒት መግዣ አጥቼ ከቤተሰቤ ጋር ከኢትዮጵያ ብር አስልኬ ነበረ። ያን ሁሉ ነገር ያውቃል እና ብር ራሱ በላኩለት ሰዓት እንባውን ሁሉ መቆጣጠር ነበር ያቃተው። ማለት እኔ ብሞትም ለሞት ብዬ ነው ማለት እሱ ሳይሞከር ከሚሞት እሱ ይሞከርና እኔ ብሞትም ለሞት ብዬ ነው የላኩት። ያንን ሰዓት እኔ ለራሴ እንኳን መሆን አቅቶኝ ከቤት ከኢትዮጵያ ብር እየተላከልኝ ነበረ እና ያንን ካደረግኩለት በኋላ ጸበል ሄዶ እዛ ጸበል ነው ልጅቷን የተዋወቃት። እዛ ለብዙ ጊዜ የቆየች ልጅ ነች። እሱ እንዳለኝ እሷ እና ጓደኛዋ እርጉዝ ነች እና ጓደኛዋ እርጉዝ ስለሆነች በቆሎ ሲጠብሱ በቆሎ ሸተተኝ ብላ ጓደኛዋ እና እሱ ያው እንትን ተሰርቶ ነው የሚቀመጡት እዛ እንደ ድንኳን ነገር እና እዛ ጎር እንደዚህ ጎን ለጎን ናቸው መሰለኝ እና ልጅቷን በዛ ነው የተዋወቅኳት ነው የሚለኝ። ያው ስልኬን ጌም ልጫወትበት እያለች ትወስዳለች ነው የሚለው እና
ከዛ በኋላ ወደ ደሴ ተመልሼ ልሄድ ነው ሲለኝ፣ እንዴ በቀደም ሄድክ፣ በቃ ምን ታደርጋለህ ስለው፣ አይ እናቴ በጣም ታምሜ ደክሜ ስላየችኝ አሁን ተመልሼ እጂ ጥሩና ጥሩ ነገር ላይ እንዳለው እንደተሻለ ትይ፣ እናቴ ስመጣ በእንባ እየታጠበች ነው የመጣሁት ይለኛል። እሺ ብዬ ሄደ።